want to talk about the birds and the bees ልትሉ ትችላላችሁ ማለት ነው። እንደምን ውላችኋል? በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ፈሊጣዊ አነጋገር ወይም ደግሞ በእንግሊዘኛ ትርጉሙ ኢዲየምን ለመመልከት እንሞክራለን። ስለዚህ የዕለቱ ኢዲየም ወይም ደግሞ ፈሊጣዊ አነጋገራችን the birds and the bees የሚለው ይሆናል ማለት ነው። እስኪ ትርጉሙን ከመመልከት እንጀምር። The birds and the bees የሚለው ፈሊጣዊ አነጋገር ቃል በቃል ሲተረጎም birds ወፎች ተብሎ ይተረጎማል። bees ደግሞ ንቦች ተብሎ ነው የሚተረጎመው። ስለዚህ the birds and the bees ቃል በቃል ስንተረጎመው ወፎቹና ንቦቹ ማለት ነው። ነገር ግን ይህንን ፈሊጣዊ አነጋገር የእንግሊዝኛ ቋንቋ ተናጋሪዎች የሚጠቀሙት ለምሳሌ ህፃናት መተው እናንተን ጥያቄ ሊጠይቋችሁ ይችላሉ። ከሚጠይቋችሁ ጥያቄዎች መካከል አንዱ ሊሆን የሚችለው ልጆች እንዴት ነው የሚወለዱት የሚለው ይሆናል ማለት ነው። ስለዚህ በዚያን ጊዜ ለነሱ ወይም ለህፃናት ልጆች እንዴት እንደሚወለዱ በምታስረዷቸው ጊዜ you are talking about the birds and the bees በመባል ይገለጻል። ስለዚህ when you talk about the birds and the bees you are actually talking about something else ስለሌላ ነገር ነው የምታወሩት። ስለዚህ talking about the birds and the bees ትርጉሙ ይሄ ነው። ስለዚህ እስኪ ይህንን ፈሊጣዊ አነጋገር በአረፍተ ነገር ውስጥ እንዴት መጠቀም እንደምንችል ለመመልከት እንሞክር። በቅድሚያ የምንመለከተው አረፍተ ነገር ስክሪናችን ላይ ያለው ሲሆን እሱም I don't want to talk about the birds and the bees የሚለውን ይሆናል ማለት ነው። ለምሳሌ ማንኛውንም አረፍተ ነገር ስትጀምሩ I don't want to talk about ብላችሁ ከጀመራችሁ ስለዛ ነገር ማውራት አልፈልግም እያላችሁ ነው። ለምሳሌ እንደነገርኳችሁ ህፃናት መጥተው ህፃናት እንዴት ነው የሚወለዱት ብለው ጥያቄ ሲጠይቋችሁ ለምሳሌ me personally I don't like to talk about the birds and the bees እኔ ማውራት አልፈልግም። ስለዚህ በዛን ጊዜ በቃ ልጆች እንዴት እንደሚወለዱ ወይም ደግሞ ስሙን መጥራት አልፈልግም ስለ እንደዛ አይነት ነገሮች ማውራት የማትፈልጉ ከሆነ ወይም ምቾት የማይሰጣችሁ ከሆነ I don't want to talk about the birds and the bees ልትሉ ትችላላችሁ ማለት ነው። ቃል በቃል ስንተረጉሙ ስለ ወፎቹና ስለ ንቦቹ ማውራት አልፈልግም እያላችሁ ነው ወይም ምቾት እንደማይሰጣችሁ እየገለጻችሁ ነው። ስለዚህ I don't want to talk about the birds and the bees ብላችሁ በዚህ መልኩ በአረፍተ ነገር ውስጥ ልትጠቀሙበት ትችላላችሁ። አሁን ደግሞ ሁለተኛውን አረፍተ ነገራችንን እንመልከት ማለት ነው። እሱም it makes me uncomfortable to talk about the birds and the bees የሚለውን ይሆናል ማለት ነው። uncomfortable ምቾት አለመሰማት ተብሎ ሊተረጎም ይችላል። ልክ አሁን እኔ ቪዲዮ ስሰራው ምቾት እንዳልተሰማኝ ማለት ነው። ስለዚህ በዚህን ጊዜ የዚህ አረፍተ ነገር ለምሳሌ ቃል በቃል ስንተረጉመው it makes me uncomfortable ስትሉ ምቾት ይነሳኛል እንደማለት ነው። ወይም ደግሞ ምቾት አይሰማኝም እያላችሁ ነው። ምን ሆነ ምቾት የማይሰማችሁ? to talk about ስለ ማውራት እያላችሁ ነው። ስለምን እንደምታወሩት the birds and the bees ስለ ወፎቹና ስለ ንቦቹ ማውራት ምቾት አይሰማኝም ወይም ምቾት ይነሳኛል እያላችሁ ነው። ስለዚህ እዚህ ጋር the birds and the bees እያለን ሪፈር የምናደርገው ያው ልጆች እንዴት ይወለዳሉ ብለው ህፃናት በሚጠይቁን ጊዜ ለምሳሌ የምንሰጠው መልስ በቃ it makes me uncomfortable to talk about it ብላችሁ በዚህ መልኩ ልትመልሱ ትችላላችሁ። ልትጠይቁ ሳይሆን ተመስገን። አሁን የዕለቱ የመጨረሻ አረፍተ ነገራችን ላይ ደርሰናል። እሱም ስክሪናችን ላይ የምንመለከተው I have to talk about the birds and the bees with my children የሚለው ይሆናል ማለት ነው። አረፍተ ነገራችሁን ስትጀምሩ I have to ምትሉ ከሆነ ወይም I have to ብላችሁ አረፍተ ነገራችሁን ከጀመራችሁ ያንን ነገር ማድረግ አለብኝ እያላችሁ ነው። ስለዚህ በዚህ ጊዜ ማድረግ ያለባችሁ ነገር ምንድነው? I have to talk ማውራት አለብኝ ስለምን? about ስለ the birds and the bees ስለ ወፎቹና ስለ ንቦቹ ማውራት አለብኝ ከማጋሩ with my children። ምናልባት ይህ ግለሰብ ልጆቹ ወይም ልጆች እንዴት ነው የሚወለዱት ብለው ጠይቋቸው ሊሆን ይችላል ማለት ነው። ስለዚህ በቃ I have to talk about the birds and the bees with my children ብለው ሊሉ ይችላሉ። እንግዲህ ስለ ወፎቹና ስለ ንቦቹ ማውራት አለብኝ ግዴታ እንደማለት ነው። so the birds and the beesን በዚህ መልኩ ልትጠቀሙበት ትችላላችሁ። የነገ ሰው ይበለን። ሰላም ቆዩ።